ነው የአውሮፓ ቻምፒየንስ ሊግ ወደ ሩብ ፍጻሜ ለማለፍ የሚደረጉ ጨዋታዎች እየተደረጉ ይገኛሉ። ትላንትና ሁለት ጨዋታዎች ተደርጓል። ማንቸስተር ሲቲ እና ሪያል ማድሪድ ሩብ ፍጻሜ መቀላቀላቸውን ኮዲሁ ያረጋገጡ ቡድኖች ሆነዋል። የትላንቱን ጨዋታ እንደመለከታለን። ከትላንትናው የአትላንታና ስፖርቲንግ ሊዝበን የአውሮፓ ሊግ ጨዋታ በተጨማሪ ዛሬ የሚደረጉ የሚጠበቁ ጨዋታዎች አሉ። እነሱን እናንሳለን። አጫጭር መረጃዎችም ይኖሩናል። አድማጮቻችን 8222 ላይ እኛን እየሰሙን ሐሳብ አስተያየቶቻቸውን እንዲጽፉልን እንጋብዛቸዋለን። መልሰንም እንደዚሁ ሐሳብ አስተያየቶቻቸውን ይጻፉልንን የምናስደምጥ ይሆናል። የአውሮፓ ቻምፒየንስ ሊግን የተመለከተ ጉዳይ እናንሳ። ትላንትና ሁለት ጨዋታዎች ተደርጓል። ማንቸስተር ሲቲን ከኮፐንሃገን ያገናኘው ጨዋታ በማንቸስተር ሲቲ 3-1 አሸናፊነት የተጠናቀቀ ጨዋታ ነው። ይሄ ጨዋታ 3-1 ሲጠናቀቅ ግቦችን ያስቆጠሩት በማንቸስተር ሲቲ በኩል አካንጂ አልቫሬዝ እና ሃላንድ ናቸው። አካንጂ በአምስተኛ ደቂቃ ላይ ነው ከማዘን የተሻገረውን ኳስ በጎል ማስቆጠር የቻለው። እንዲሁም አልቫሬዝ እርግጥ የአልቫሬዝ ግብ የግብ ጠባቂው የግራባራ ስህተት ነው ብሎ መናገር ይቻላል። በአግባቡ ኳሱን ባልቆጣጠሩ ምክንያት የተቆጠረ ግብ ነው። ሃላንድ ወደ ረፍት የመጨረሻ ጭማሪ ደቂቃ ላይ 48ኛ ደቂቃ ላይ አስቆጥሯል። የራሱን የግል ክህሎት ተጠቅሞ ጎሉን ማስቆጠር የቻለው። በዘንድሮ የአውሮፓ ቻምፒየንስ ሊግም 6ኛ ጎሉ ሆኗል። ካሪ ኬንና ከመባፔ እኩል ሆኗል ማለት ነው በከፍተኛ ግብ አስቆጣሪነት። እና ማንቸስተር ሲቲ በቀላሉ 6-2 በድምር ውጤት በማሸነፍ ወደ ቀጣዩ ዙር ማለፉን ያረጋገጠበት ጨዋታ ነው። ይሄ ጨዋታ ከመደረጉ አስቀድሞ ብዙዎች ማንቸስተር ሲቲ የመጀመሪያውን ጨዋታ በቀላሉ ማሸነፉን ተከትሎ እንደሚያልፍ አይናቸውን ጨፍኖ ተናግሯል። ምንም የሚያጠራጥር ነገር አልነበረም። ትላንትና በረንበረው ጨዋታ ይልቅ ማንቸስተር ሲቲ በኩል ፔፕ ጋርዲዮላ 7 የቡርኑ ቋሚ ተጫዋቾችን ቤንች አድርጎ ነበር እየተጫወተው። ፕሪሚየር ሊግ ቀጣይ እሁድ ከሊቨርፑል ጋር ስለሚጫወቱ በነገራችን ላይ አንድ አድማጭ የማንቸስተር ሲቲ እና የሊቨርፑል ጨዋታ እሁድ ለስንት ሰዓት ይደረጋል ብሎ ጠይቆ ነበር። ስለረሳውኝ ነው። እሁድ ለ 12:45 ላይ ነው ጨዋታው የሚደረገው። ለኛ ጥሩ ሰዓት ነው 12:45 ላይ። እናም ፔፕ ጋርዲዮላ ያንን ጨዋታ ታሳቢ በማድረግ 7 ተጫዋቾችን አስቀምጦ ነው የትላንትናውን ጨዋታ ያደረገው። እንዲሁም ደግሞ ከአራቱ ቋሚ ተጫዋቾች መካከል ሮድሪም ረፍት ላይ ቀይሮታል። ኦሬዲ ከረፍት በፊት 3-0 እየመራ ስለነበር ማንቸስተር ሲቲ ያለቀ ጨዋታ ነው በሚል የቡድኑን ሞተር ለነሎ ምንችለውን ተጫዋች ረፍት ሰዓት ላይ ቀይሮት አስቀምጦታል። እና በቀጣይ ለሊቨርፑል ጨዋታ የበለጠ ጉልበት ይዞ ሰብስቦ እንዲመጣ የታሰበ እንደሆነ በደንብ መረዳት ይቻላል። እንደ ዋንጫ ጨዋታ የሚቆጠር ጨዋታ ነው የሊቨርፑል ጨዋታ። ማንቸስተር ሲቲ በቀጣይ ከሚያደርጋቸው ትልልቅ ጨዋታዎች መካከል አንደኛው የሊቨርፑል ጨዋታ ነው። እና አንፊልድ ላይ ደግሞ የሚያደርጋቸው ጨዋታዎች በጣም ከባዶች እንደሆኑ ይታወቃል። እስካሁን ድረስ ፔፕ ጋርዲዮላ ሊቨርፑልን አንፊልድ ላይ ያሸነፈ አንድ ጊዜ ነው። እሱም በኮሮና ጊዜ ደጋፊ ባልነበረበት ሰዓት ላይ ያሸነፈው ጨዋታ ነው። ከዛ ውጪ በጣም የሚቸገርበት ሜዳ እንደሆነ ይታወቃል። ለዛም ቋሚ የሆኑ ተጫዋቾችን በተቀያሪ ወንበር ላይ አስቀምጦ ነው ትላንትና ኤፍሲ ኮፐንሃገንን የገጥሞ 3-1 በሆነ ውጤት ያሸነፈው። ሌላኛው ጨዋታ ሪያል ማድሪድ እና አርቢ ላይፕዚግ ያደረጉ ጨዋታ ነው። ሪያል ማድሪድ በጣም የተፈተነበት በሜዳው እንደመጫወቱ አርቢ ላይፕዚጎች በጣም ጠንካራ ተፋላሚ እንደሆነ በደንብ ያሳዩበት የጨዋታ መርሃ ግብር ነበር። 1-1 በሆነ ውጤት ነው የጨዋታ የተጠናቀቀው። እርግጥ ሪያል ማድሪድ ከሜዳ ውጪ 1-0 አሸንፎ መምጣቱ ጠቅሞታል። 2-1 በሆነ ድምር ውጤት እንዲያሸንፍ ረድቶታል። እና የትላንትናው ሪያል ማድሪድ ግን በአርቢ ላይፕዚግ በእጅጉ የተፈተነ እንደሆነ ቁጥራዊ መረጃዎችንም መመልከት እንችላለን። አርቢ ላይፕዚጎች 20 ሙከራዎችን ያደረጉት ሪያል ማድሪዶች 11 ሙከራዎችን ያደረጉት ኢላማውን በጠበቀ ከሪያል ማድሪድ በላይ ነው። አርቢ ላይፕዚጎች ኢላማቸውን የጠበቁ የግብ ሙከራዎችን ማድረግ የቻሉት ሪያል ማድሪዶችም እጅግ አደገኛ የሆኑ ለግብ የቀረቡ የጎል ሙከራዎችን አድርገዋል። ትላንትና ለሪያል ማድሪድ ቪኒ ጁኒየር ነው ጎሉን ያስቆጠረው። ለአርቢ ላይፕዚግ ደግሞ ዊሊ ኦርባን ነው ጎሉን ያስቆጠረው። ቪኒ ጁኒየር ጎሉን እንዲያስቆጥር ግን ጁድ ቤሊንግሃም አስገራሚ አይን አስገራሚ ፓስ ማድረግ ነበር። እና የሁለቱ ተጫዋቾች በደመነፍስ ያላቸው መናበብ በጣም አስገራሚ ነውና ትላንትና ጁድ ቤሊንግሃም ለቪኒ ጁኒየር እንቅስቃሴ ዩናይትድ የሰጠበት መንገድ በጣም አስገራሚ ነው። እየተደነቀ ነው የሚገኘው ቪኒ ጁኒየር።
በ14 የቻምፒየንስ ሊግ ጨዋታ 13 ጎሎች ላይ ተሳትፏል። 8 ጎሎችን አስቆጥሮ 6 ጎልን ኳሶች ለጓደኞቹ ሰጥቷል። ጁድ ቤሊንግሃምም ከስቲቨን ጀራርድ በኋላ የመጀመሪያ እንግሊዛዊ ተጫዋች ሆኗል። በአንድ የቻምፒየንስ ሊግ የውድድር መድረክ ላይ 4 ጎል ያስቆጠረና 4 ጎልን ኳሶችን መስጠት የቻለ ተጫዋች ተብሎ ስቲቨን ጀራርድ 2078 ላይ ነበር ይሄንን ነገር አድርጎት የነበረው። ጁድ ቤሊንግሃም ከዛ በኋላ የመጀመሪያ ተጫዋች ሆኗል በእንግሊዝ። እነዚህ ትላንትና የተመዘገቡ የአውሮፓ ቻምፒየንስ ሊግ ውጤቶች ናቸው። ዛሬ የሚደረጉ የአውሮፓ ሊግ ጨዋታዎች አሉ። ግን ትላንትና የተደረገው የአውሮፓ ሊግ ጨዋታ ለሱን ማስተዋወስ ይኖርብናል። አታላንታን ከስፖርቲንግ ሊዝበን ያገናኘው ጨዋታ ነው 1-1 በሆነ ውጤት ተጠናቋል። ስፖርቲንግ ሊዝበኖች አስቀድሞ በፓውሊኒዮ ጎል አስቆጥሮ መሪ መሆን ችለው ነበር። ግን አታላንታዎች በጂያንሉካስ ካማካ አማካኝነት ባስቆጠሩት ግብ 1-1 በሆነ ውጤት ተጠናቋል። ትላንትና ስፖርቲንግ ሊዝበኖች በጣም ተቸግረው ነበር በሜዳቸው ጨዋታቸውን ሲያደርጉ የነበሩት። አታላንታዎች የነበራቸው የፕሬሲንግ ኃይለኝነት በጣም የሚያስገርም ነበር። ስፖርቲንግ ሊዝበኖች ግብ ጠባቂያቸው በቢልድ አፕ እንዳይጀምሩ ሲያደርጓቸው የነበሩት እና ትራንዚሽናቸውን በጣም አደገኛ ነበር። ስፖርቲንግ ሊዝበኖች ኳሱን በሚያጡበት ጊዜ በቀላሉ ነበር ስፖርቲንግ ሊዝበን ግብ ክልል ይደርሱ የነበሩት። ግን የመጨረሻው ፋይናል ሰርድ ላይ የሚያደርጓቸው እንቅስቃሴዎች ስለሚያባክኑት ተጨማሪ ጎል ማስቆጠር አልቻሉም እንጂ አታላንታዎች ትላንትና በጣም አስደናቂ እንቅስቃሴ ነው ከሜዳቸው ውጪ ያደረጉት እና አሰልጣኙ በጣም ደስ ብሎኛል በውጤቱ የሚያሳባቸውን ሰንዝሯል። በትላንትናው ጨዋታ እንቅስቃሴ ዛሬ የሚደረጉ ጨዋታዎችን ከተመለከትን አንደኛው ስፓርታ ፕራግ ከሊቨርፑል የሚያደርጉት ጨዋታ ነው። ሊቨርፑል ወደ ቼክ ሪፐብሊክ ተጉዞ ከሜዳው ውጪ 2:45 ላይ ጨዋታውን ያደርጋል። በሊቨርፑል በኩል ትልቁ ዜና የሚሆነው የሙሐመድ ሳላ ወደ ሜዳ መመለስ ነው። ወደ ልምምድ ብቻ ሳይሆን ወደ ጨዋታ ተመልሷል የተባለው። እንግዲህ በዛሬ ምሽቱ ጨዋታ ላይ በሊቨርፑል በኩል ቢያንስ ተቀይሮ ገብቶ ሊጫወት የሚችልበት እድል እንዳለ የርገን ክሎፕ ተናግሯል። ግን ለእሁዱ ጨዋታ ዛሬ በሚኖረው ጨዋታ ላይ በጥሩ ሁኔታ ከጨረሰ ለእሁዱ ከማንቸስተር ሲቲ ጋር በሚኖረው ጨዋታ ላይ ብቁ ሆኖ የመገኘት ሁኔታ እንደሚኖር መገመት ይቻላል። ዛሬ እንግዲህ ሙሐመድ ሳላ ወደ ጨዋታ ተመልሶ እንመለከቷለን። ሌላኛው ጨዋታ ሮማን ከብራይተን የሚያገናኘው ጨዋታ ነው። የሁለት ጓደኛሞች ጨዋታ የዲዘርቪና የዴሮሲ ጨዋታ ነው። አንዳንዶች ደርቢ ኢታሊያ እያሉ የሚገኙት የጣሊያናውያን ደርቢ ጨዋታ ብነው የተነገሩ የሚገኙት ሁለቱ ጓደኛማቾች ናቸው። የነሱ ጓደኛነት ብቻ ሳይሆን ልጆቻቸውም ጓደኛማቾች ናቸው። አብረው መሳ ድራት የሚበሉ አሰልጣኞች ናቸው። አስቀድሞ ወደ አሰልጣኝነት የመጣው ሮበርቶ ዲዘርቪ ነው። ከዛ በኋላ ግን ዴሮሲን ወደ አሰልጣኝነት የሳበው ደግሞ ዲዘርቪ ነው። እና ዴሮሲ ምን ይላል ስለ ዲዘርቪ ሲናገር እሱ የተገለጠ መጻፍ ነው ይላል። ብዙ ነገሮችን ምክር ምንጠይቀው እሱ ነው የሚያማክረኝ እሱ ነው ብዙ ነገሮችን ይረዳኝ እሱ ነው እና በጣም ትልቅ ተጫዋች ነው። ስለርሳቸው ደካማ ተካራጎናቸው ይተዋወቃሉ ግን ይከባበራሉም ደግሞ። ዲዘርቪ አዲስ ታሪክ ለመስራት ነው የምንጫወተው ብራይተንን ይዤ አዲስ ታሪክ መስራት ነው የምፈልገው ብሏል። ያው ለጓደኛዬ ያለኝ ክብር እንዳለ ሆኖ እና ከጆዜ ሞሪኖ በኋላ ሮማን ተረክቦ ያስመዘገበው ውጤት በጣም ያስደንቅ ነው። አስተውስጥ ነው። አዎ አስቀድሞ አሰልጣኝ ከመሆኑ በፊት እናወራ ነበር ብሏል። እና ለአሰልጣኝነት ለተጫዋችነት ብቻ ሳይሆን ለአሰልጣኝነት የተፈጠረ ሰው እንደሆነም ጭምር እናወራ ነበር ብሏል። ስለዚህ በዴሮሲ አሰልጣኝነት ህይወት ውስጥ የዲዘርቪ ምክር ትልቅ ቦታ አለው። እንደ ዴሮሲ አስተያየትም እንደ ራሱ እንደ ዲዘርቪም ንግግር በደንብ ከተመለከተን እነዚህ ሁለት አሰልጣኞች ፔፕ ጋርዲዮላ አራት ጋብዟቸው ጭምር አብሮ ከፔፕ ጋርዲዮላ ጋር ስለ እግር ኳስ እያወሩ የተመገቡ አሰልጣኞች ናቸው። እኔ ዘመኑ ጣሊያንም እናልባት የጣሊያን እግር ኳስን ወደ አዲስ ደረጃ ያሸጋግራቸው ማንጻር አሰልጣኞች ናቸው። የአራት አመት ልዩነት ነው ያላቸው። የዲዘርቪ 44 አመቱ ነው። ዴሮሲ 40 አመቱ ላይ ነው የሚገኙና እነዚህ ሁለት ጣሊያን አሰልጣኞች ዛሬ ምሽት ይገናኛሉ። እንግዲህ በሮም የኦሎምፒክ ስቴዲየም ላይ የሚደረገው ጨዋታ የብራይተኑ አሰልጣኝ ጫና ይኖራል ብሏል። ከዛ ከድባቡ አንጻር ተነስቶ ከዛ ባለፈም የተወሰኑ ተጫዋቾች ተጎርቶበታል ግን ያም ሆኖ ታሪክ ለመስራት የምንጫወተው ብሏል። የሚገርም ጨዋታ ይሆናል እና የሁለቱ ጓደኛሞች ጨዋታ ታክቲክም በስተራይ በብዙ ነገር ሁሉ ነገር
ውብ የሆነ ጨዋታ እንመለከታለን የሚል እምነት አለኝ። ዛሬ ምሽት ከሚደረጉ የዩሮፓ ሊግ ጨዋታዎች መካከል አንደኛው ነው። ሌላኛው ባየር ሊቨርኩሰን ከካራባህ የሚያደርገው ጨዋታ ነው። የጀርመኑ የቡንደስሊጋው መሪ ባየር ሊቨርኩሰን ወደ አዘርባጃን ተጉዞ ነው ጨዋታውን የሚያደርገው። ኤሲ ሚላን ከስላቪያ ፕራግ እንደዚሁ ጨዋታቸውን ያደርጋሉ። ኦሎምፒክ ማርሴይ ከቪያሪያል የሚያደርጉትም ጨዋታ ይጠበቃል። ፍራይቡርግ ከዌስትሃም፣ ቤኔፊካ ከሬንጀርስ ዛሬ የሚደረጉ የአውሮፓ ሊግ ጨዋታዎች ናቸው። አንዳንድ ቡድኖችን ስንመለከት የአውሮፓ ሻምፒዮንስ ሊግ ላይ የሚጫወቱ ቡድኖችን በብዛት ስለምናይ የአውሮፓ ሊግ ጨዋታ ነው ብለን የምናልፈው አይነት አይደለም። ከዛ ከፍ ያለ ጨዋታ እንደሚሆን ነው ከዚህ ከመራ ግብሩ እየተመለከተ የምንገኘው። ሊቨርፑልን ብናይ፣ ኤሲ ሚላንን ብናይ፣ ሮማን ብናይ እነዚህ በጣም ከፍ ያሉ ቡድኖች ናቸው። ቪያሪያልም እንደዚሁ ብንመለከት ትልቅ ቡድን ነውና የአውሮፓ ሊግ ደረጃው ከፍ ያለ ይመስላል። ወይ ቡድኖቹ አውሮፓ ቻምፒየንስ ሊግ ከዚህ ቀደም ይጫወቱ የነበሩት ዝቅ ስላሉ ይሆን? ብቻ ዛሬ የሚደረጉ ጨዋታዎች ጠንከር ያሉ ጨዋታዎች ናቸው። ሌላኛው የአውሮፓ ኮንፈረንስ ሊግ የሚደረጉ ጨዋታዎች ናቸው ዛሬ በርከት ብለው የሚደረጉት። ከነዚህ መካከል የተወሰኑት ለማንሳት ያክል አያክስ ካስቶን ቪላ የሚያደርጉት ጨዋታ በጉጉት የሚጠበቅ ጨዋታ ነው። የአስቶን ቪላው አሰልጣኝ ኡኔ ኤምሪ የአውሮፓ ሊግ ማስተርማይንድ እንደሆኑ ይታወቃሉ። ከዛ ባለፈ ግን ዩሮፓ ኮንፈረንስ ሊግ ላይ ምን ያህል ድረስ ይሄዳሉ የሚለውን ከዛሬ በኋላ የምንመለከት ይሆናል። ከአያክስ ጋር ዛሬ መጀመሪያ ጨዋታቸውን ያደርጋሉ። እንዲሁም ማካቢ ሃይፋ ከፊዮረንቲና የሚያደርጉት ጨዋታ ይጠበቃል። ፌነርባቼ ከዩኒየን ሴንቲግሎስ ሌላኛው የዩሮፓ ኮንፈረንስ ሊግ ጨዋታ ነው። አጫጭር መረጃዎችን ስንመለከት አዳም ቼልሲ በቀጣይ ለሚገነባው አዲስ ስቴዲየም 60 ሺህ ተመልካች የሚይዝ ስቴዲየም ሊገነባ ነውና ያንን ግንባታ ከመጀመሪያው አስቀድሞ ግን ስቴዲየሞችን እየመረጠ ይገኛል። በቀጣይ 4 አመታት ቡድኑ የሚጫወትበት ስቴዲየም እየመረጠ ነው የሚገኘው። ከነዚህ ስቴዲየሞች መካከል የለንደን ስቴዲየም፣ አሁን ዌስትሃም እየተጫወተበት የሚገኘው ስቴዲየም፣ የክራቨን ኮቴጅ ስቴዲየም፣ ዌምብሌና ትዊንግሃም የሚባሉ ስቴዲየሞች በቀጣይ ቼልሲ ሊጫወትባቸው የሚችሉ ስቴዲየሞች ይሆናል ተብሎ ነው የሚጠበቀው። ሳውዝሃምፕተንና ፕሪስተን የሚያደርጉት የሻምፒዮንሺፕ ጨዋታ ሌላ ጊዜ ተላልፏል ወይም ተራዝሟል። የተራዘመበት ምክንያት በእሳት አደጋ ምክንያት ነው ተብሏል። ከሴንት ሜሪ አጠገብ ወይም ከስቴዲየሙ አጠገብ አንድ ከበድ ያለ የእሳት አደጋ ተነስቶ ነበርና ይሄ የተነሳው የእሳት አደጋ ደግሞ ጨዋታው ከመጀመሩ ከአራት ሰዓት በፊት ነው እና በፍጥነት እዛ አካባቢ ያሉ ነዋሪዎችና እንዲሁም ቁሳቁሶች እንዲወጡ ተደርጓል። ጨዋታውም ሌላ ጊዜ መተላለፉ ነው የተነገረው። ሌላኛው መረጃችን የአሌክሳንደር አርኖልድ አስተያየት ነው። ጉዳት ላይ ያለ ተጫዋች ነው። በሊቨርፑል በኩል በዛሬ ምሽት የሚደረገው ጨዋታ ላይ አይኖርም፣ ወደ ቦታውም አልተጓዘም። ከዛ ባለፈ በቀጣይ ሳምንታትም ከሊቨርፑል ጋር እንደማይኖር ነው እየተነገረ የሚገኘው። ግን አስተያየት ሰጥቷል። ከእሁዱ ጨዋታ አስቀድሞ ከማንቸስተር ሲቲ ጋር ጨዋታ እንዳለው ይታወቃል። ሊቨርፑል ምሽት 12:45 ላይ ግን አርሎንድ ከዛ ጨዋታ በፊት በሰጠው አስተያየት የምናሸንፋቸው ዋንጫዎች ለእኛና ለደጋፊዎቻችን ትልቅ ትርጉም አለው፣ ማንቸስተር ሲቲዎች ከሚያሸንፉት ዋንጫ የበለጠ ብሎ ምክንያቶችን አስቀምጧል። አንድ ሁለት ምክንያቶችን ያስቀምጠው፣ አንደኛው ምክንያቱ ቡድኑ የተገነባበት መንገድ በማንሳት ነው። የኛ ቡድን የተገነባበት መንገድ ማንቸስተር ሲቲ እንደተገነባበት መንገድ አይደለም፣ በገንዘብ ጉልበት አይደለም የተገነባው፣ በአነስተኛ ገንዘብና እንዲሁም ደግሞ ከአካዳሚ ባደጉ ተጫዋቾች ነው ቡድናችን እየተገነባ ያለውና እያንዳንዱ የምናነሳቸው ዋንጫዎች ትርጉማቸው በጣም ከፍ ያለ ላቅ ያለ ነው የሚል አስተያየቱን ሰጥቷል። ምን ያሎቻችንን ያስመማል የሚለው በቀጣይ የምንመለከት ነው የሚለው ይመስለኛል። ይህንን አስተያየት እንዲሰጥ ያደረገው ሊቨርፑል የካራባ ዋንጫ እንዳነሳ እናውቃለን እና ያንን ዋንጫ ካነሳ በኋላ ፔፕ ጋርዲዮላ አስተያየት ሰጥቶ ነበር እና የካራባ ዋንጫ ግምቱ ዝቅተኛ ነው፣ ማንም ዞር ብሎ የሚያየው ምናምን አይደለም የሚል አስተያየት እንደሰጠ ይታወሳል። ለዛ መልስ የሚሆን አስተያየት ይመስላል የአርሎንድ አስተያየት። ኢትዮጵያ ፕሪሚየር ሊግ 17ኛ ሳምንት መርሃ ግብር ዛሬ ይጀምራል። ከረፍት መልስ እንግዲህ አንደኛውን ሳምንት 16ኛውን ሳምንት ባለፈው ተመልክተን ነበረ። ዛሬ ደግሞ 17ኛ ሳምንት ይጀምራል። ሐዋሳ ከተማ ከሻሸመኔ ከተማ በሚያገናኘው ጨዋታ ነው የሚጀምረው። ሐዋሳ ከተማዎች ከረፍት መልስ በነበረው የ16ኛ ሳምንት መርሃ ግብር ላይ እንደተሸነፉ እናስታውሳለን እና በዘንድሮ የኢትዮጵያ ፕሪሚየር ሊግ በጣም ከተቸገሩ ወጥነት ካጡ ቡድኖች መካከል አንደኛው ሐዋሳ ከተማ ነው። በተከታታይ ሽንፈቶች ውስጥም እንደነበረ ይታወሳል። ከዛም በማገገም ወደ አሸናፊነት የመጣ ይመስል ነበር፣ ግን አሁንም ችግር ውስጥ እንዳለ የሚያሳዩ ምልክቶችን እየተመለከትን ነው የምንገኘው። ባለፈው በ16ኛው ሳምንት በፋሲል ከነማ 2-1 መሸነፉ ሳይሆን
تلقو يزيه بودن شكر وات النت يلوم بزي بمكلا كلوم بماتكاتهم بكل وات النت يلوم بتلاقي حاسوس جبوش يتوقع تربت بودنو سلزي مكلا كلوم لي شكرن للبت بدم يمياسينو يمياسكترون جول منا يمياسكر يا مكلا كل شكر للبت بودنو حاسا كتما ناو كفاسيل كتما شنفت وحلا زاري شاشماني كتما نيجتما شاشماني كتما منمن قانا سلطانيو كتاتلي بيجنيو نجرجن برنو كجزي ودجزي መሻሻሎችን እያሳየመት አነው የሚመስለው ምናልባትም ኮራሽ ከተማ ለሞጣት የሚያስችለው አቅም እንዳለው ባለፈው 16ኛ ሳምንት በነበረው ጨዋታ ላይ አስመልክቶናል ወላይታ ድቻን በማሸነፍ ዛሬ ማሸነፍ የሚችል ሆነ ካለበት 12 ነጥብ ወደ 15 ነጥብ ከፍ በማለት ምናልባት ኮራሽ ከተማ ለጊዜም ቢሆን የሚወጣበት እድል ይኖረዋል ስለዚህ የዛሬው ጨዋታ ለሻሸመኔ ከተማም ለዋሳ ከተማም እጅግ በጣም ትልቅ ትኩረትን የሚስብና ወሳኝ ጨዋታ ነው ብለመናገር እንችላለን የመጀመሪያው የርስ በርስ ጨዋታቸውን ከተመለከተን ዋሳ ከተማ ሻሸመኔ ከተማን 1-0 እንዳሸነፈም የሚታወስ ነውና ዛሬም ዋሳ ከተማዎች በሻሸመኔ ከተማ ላይ የበላይነታቸውን ለማሳየት ነው የሚጫወቱት ከዛ ባለፈ ግን ቦራሽ ከተማ ስጋት ውስጥ እንዳሉ ይታወቃልና ከዛ ለመራቀም የሚያደርጉት ጨዋታ ነው ሁለተኛው ጨዋታ መቻልን ከባህር ዳር ከተማ የሚያገናኘው ጨዋታ ነው ይሄ የመቻልና የባህር ዳር ከተማ ጨዋታ ምናልባትም በዚህ በ17ኛ ሳምንት ከምንመለከታቸው ጨዋታዎች መካከል ጠንካራው ጨዋታ ሊሆን ይችላል የሚል እምነት አለኝ መቻሎች በኢትዮጵያ ንግድ ባንክ መሪነታቸውን እስኪነጠቁ ድረስ የነበራቸው የሊጉ መሪነት የሚታወቅ ነው ባለፈው ግን በአዲያ ሆሳና ያልተጠበቀ ሽንፈት ነው የገጠማቸው 3-2 በሆነ ውጤት የተሸነፉበት ጨዋታ ድራማዊ ጨዋታ ብለን መናገር እንችላለን ካስቀደሙ መቻሎች ጎል አስቆጥሮ ነው ከዛ በኋላ አዲያ ሆሳናዎች ጎሎችን በማስቆጠር ያልሸነፍ ባይነታቸውንም ጭምር የተመለከተንበት ነው ከዛ ባለፈ አዲያ ሆሳና በዘንድሮ ኢትዮጵያ ፕሪሚየር ሊግ በጣም አነስተኛ ግብ የተቆጠረበት ቡድን እንደሆነ ይታወቃልና በዛ ጨዋታ ሁለት ጎል ሲቆጠረበት በጣም የሚያስቀልክ ነው የሚገጥሙት መቻልን ነው መቻል በማጥቃቱ ረገድ ደግሞ ጠንካራ ከሆኑ ቡድኖች መካከለ አንደኛው ነው በዘንድሮ የኢትዮጵያ ፕሪሚየር ሊግ ያም ሆኖ ግን 3-2 በሆነ ውጤት ያሸነፉበት ጨዋታ እጅግ በጣም አስገራሚ ነው እና መቻል ራሱን በደንብ እንዲፈትሽ እና በቀጣይ ዋንጫ ፉክክር ውስጥ መዝለቅ የሚፈልግ ከሆነ ያሉትን ድክመቶችን ከወዲሁ መቅረፍ እንዳለበትም ምልክት የሰጠ ጨዋታ ነው ሌላኛው ባህር ዳር ከተማ ነው እንግዲህ ባህር ዳር ከተማ የአምናውን ባህር ዳር ከተማ ለመሆን በጣም እየተቸገረ ያለ ቡድን በተመሳሳይ ሰመመን ውስጥ ያለ በባለፈው ጥንካሬ ሰመመን ውስጥ ያለ ነውና ወደ ኡነተኛው የውድድር ዓለም የመጣ አይመስልም በጣም እየተቸገረ ያለ ቡድን ነው ባህር ዳር ከተማ 6ኛ ደረጃ ላይ ነው የሚገኘው እርግጥ ከተከታታይ ሽንፈቶች በኋላ ያለፉት ሁለት ጨዋታዎች አምልጧል ከሽንፈት ሁለቱን የመጨረሻ ጨዋታዎችን ብንመለከት አንደኛው ጨዋታ አሸንፏል ወላይታ ድቻን ከዛ በኋላ ባቸው ጤት ነው ያጠናቀቀው ከኢትዮጵያ መድን ጋር ባቸው ጤት ማጠናቀቁ የሚያስገርም ነው በባህር ዳር ከተማ ደረጃ አሁን ደካማ ስለሆነ ኢትዮጵያ መድን በአንጻራዊነት ከተመለከተ እናም በጣም እየተቸገረ ያለ በተለይ መከላከል ላይ ልክ በተመሳሳይ ሐዋሳ ከተማን ቀደም እንዳነሳ ነው የባህር ዳር ከተማም ትልቁ ችግር መከላከል እንደሆነ በተደጋጋሚ እየተመለከተን የምንገኘው በርካታ ግቦች ከተቆጠሩባቸው ቡድኖች መካከል አንደኛው ባህር ዳር ከተማ ነው እና ይሄ መከላከሉን ችግር መቅረፍ የሚችል ከሆነ በሚያስቆጥራቸው ግቦች መጠን በየጨዋታው ማሸነፍ የሚችልባቸው ነድሎችን የሚያሰፋበት ይሆናል የዛሬው ተጋጣሚ ግን መቻል ደግሞ በጣም ጠንካራ ቡድን ነው ተመለሱ የሊጉ መሪ መሆን የሚያስችለውን ጨዋታ ነው የሚያደርገው የሚያሸንፍ ከሆነ በ36 ነጥብ የሊጉ መሪ ይሆናል ኢትዮጵያ ንግድ ባንክ ጨዋታውን እስኪያከናውን ድረስ እናም ከስራ ያሉትም ነቅድስ ጊዮርጊስም በነጥብ ቅርብ ስለሆኑ እነሱም እንዳይደርሱበት ይሄንን ጨዋታ የግድ ማሸነፍ ይኖርበታል ባህር ዳር ከተማ አሁን ካለበት ደረጃ የበለጠ ከፍ ለማለት የሚያስችለውን ነጥብ ለማግኘት ነው የሚጫወተው እነዚህ ሁለት ጨዋታዎች ዛሬ በ17ኛ ሳምንት የኢትዮጵያ ፕሪሚየር ሊግ የሚከናወኑ ይሆናሉ ኢትዮጵያ ንግድ ባንክ የሊጉ መሪ ነው በ35 ነጥብ መቻል 33 ነጥብ አለው ቅዱስ ጊዮርጊስ 31 ነጥብ ይዞ 3ኛ ደረጃ ላይ ነው የሚገኘው በወራሽ ቀጠና ሻሸመኔ ከተማ 12 ነጥብ አለው ወልቂጤ 10 አምብሪቾ 7 አለው
እዚህ ውስጥ ግን ኢትዮጵያ መድን መጀመር ይኖርብናል። ምንም እንኳን ወራሽ ቀጠና ውስጥ ነው ባይባልም ግን ከወራሽ ቀጠና በአንድ ነጥብ ብቻ ነው ርቆ ያለው። ስጋት አለበት። ስጋት ሳይሆን አንድ ነጥብ ብቻ ነው ርቆ ያለው። ማለት ነው ሸነፍ ሌሎቹ ቢያሸነፉ ሻሸመኔ ከተማ ዛሬ ማሸነፍ የሚችል ከሆነ ወራሽ ቀጠና ውስጥ ነው የሚገኘው። የአንድ ነጥብ ልዩነት ነው ያለው። 13 ነጥብ ነው ያለው ኢትዮጵያ መድን። ሻሸመኔ ከተማ ደግሞ 12 ነጥብ ነው ያለው። ስለዚህ ምን ያህል ቅርብ እንደሆነ በደንብ የሚያሳይ ይመስለኛል። እነዚህ ጨዋታዎች እንግዲህ ዛሬ ይደረጋሉ።